ዛሬ ኒኮ ማይክን ከናንተ ጋር እንግዳ አድርጌ ጋብዣለሁ። ሰው ሁሉ በማስለቀስ መናቀው እስከዛሬ ግራ በማጋባት ነው። በዩቲዩብ ፔጁ ላይ በደንብ ነው መናቀው ፕራንክ በማረክ። ስለዚህ ዛሬ ደግሞ እኛ እዚ በደንብ ነው ምንጫወተበት ሙዚቃ ቃሉ ብሎ ነው እዚ የሚመጣው። ስለዚህ ምንድነው መናረገው ትክክለኛው ዘፋኝ ማን ነው ሚል ጥያቄ ጠይቃችኋለሁ። እናንተ የተሳሳተ መልስ ነው መተነኩት። እኔ ግን እናንተን ትክክል ነው ብዬ ነጥብ ሰጣችኋለሁ ማለት ነው። በዛ ወቅት እሱ ትክክለኛውን ስለሆነ ሚነካው ግራ ይጋባል። በሱ ፕራንክ እናረጋዋለን ማለት ነው። ስለዚህ ሚኮን ዛሬ እንጠብቀዋለን ተዘጋጅተን ውድ እናረጋዋለን።